አገሪቱ በተለያዩ የኢኮኖሚ ዘርፎች ስኬታማ ብትሆንም በኢንዱስትሪ ያመጣችው ያለው ውጤት ግን እዚህ ግባ የሚባል አይደለም። በርግጥ ዘርፉ ከየትኛውም የኢኮኖሚ ዘርፎች ከባድና ፈተናውም የበዛ እንደሆነ በርካታ ጥናቶች ያረጋግጣሉ። ፈተናዎቹ ታልፈው ስኬት ላይ ከተደረሰ ግን የሀገሪቱን ኢኮኖሚ ስር ነቀል በሆነ ደረጃ መለወጥ እንደሚችል ይታመናል። እዚህ ላይ ለመድረስም መንግስት በኢንዱስትሪው ዘርፍ ለ10 ዓመታት የሚቆይ ንቅናቄ ጀምሯል። ንቅናቄው ዘርፉ ያሉበትን ፈተናዎች በተቀናጀ ሁኔታ በማለፍ ሀገሪቱን ባለም አቀፍ ደረጃ በኢንዱስትሪው ዘርፍ ተወዳዳሪ ማድረግ ነው። ንቅናቄው በቅርብ ቀን በሚጀመር የኢንዱስትሪ ኤክስፖ የሚጀምር ሲሆን የጋራ ለሆነው ዓላማ የጋራ ግንዛቤ ለመፍጠርም ምክክር ተካሂዷል። ይህም የኢትዮጵያ ታምርት ንቅናቄ አንዱ አካል ነው። በማኑፋክቸሪንግ ኢንዱስትሪ ዘርፍ ያሉትን ስብራቶች ያሉትን ጉድለቶች በማረም ዘርፉ በጣም ብዙ ጫና ያለበት ስለሆነ ነኝህን ጫናዎች በርብርብ ለመፍታት እንቅስቃሴ እየተደረገ ያለው ባለፈው እንደገለጽነው የኢትዮጵያ ታምርት ንቅናቄ በአንድ አመት ተሰርቶ የሚቆም አይደለም። ለመጪዎቹ 10 አመታት ልዩ ትኩረት ተሰጥቶ የሚሰራ ነው። ይሄ የጃፓን፣ የሲንጋፖር፣ የማሌዥያ፣ የጃፓን የመሳሰሉት ንኝ የተሳካላቸው ሀገራትን ተሞክሮዎችን በመውሰድ ከኛ ሀገር ነባራዊ ሁኔታ ጋር በማስታረቅ የጀመርነው ንቅናቄ ነው። ይሄ ንቅናቄ ምንም እንኳን መንግስት ያስጀመረው ይሁን እንጂ ባለቤቶቹ እናንተ ናችሁ። ይሄን ንቅናቄ ስኬታማ በማድረጋችን የአምራች ኢንዱስትሪዎቹን ምርታማነት የማሳደግ የማምረት አቅም አጠቃቀማቸውን የሚያሻሽል የገበያ ተደራሽነታቸውን የሚያሰፋ የኤክስፖርት መጠናቸውን የሚያሳድግ ገቢ ምርትን በመተካት ረገድ ሰፊ አስተዋጽኦ የሚያበረክት ትርፋማነታቸውና ምርታማነታቸው እየጨመረ በሄደ ቁጥር ከግብርናና ከሌሎች ዘርፎች የምናገኘውን ካፒታል እና ትርፍ ጉልበት ወደ ማኑፋክቸሪንግ ኢንዱስትሪ በማስገባት ሀገሪቱ በኢንዱስትሪ የሚኖራትን ሚና በእጅጉ የሚያሰፋና የሚያሳድግ። ሚኒስትሩ ጨምረው እንደገለጹት ኢንዱስትሪን በተመለከተ አሁን አመራሩ የተሻለ ግንዛቤ ይዟል፣ ቅንጅታዊ አሰራርም ተፈጥሯል። አንዳንድ የቀሩ ለሶስት ክልሎች የቀሩ ካልሆኑ በስተቀር በወረዳ ደረጃ ተካሂዷል፣ በዞን ደረጃ ተካሂዷል፣ በክልል ደረጃ ተካሂዷል። እነኚህ በታችኛው መዋቅር የተካሄዱ የኢትዮጵያ ታምርት ንቅናቄዎች ብዙ ውጤቶችን አገኝተናል። ከውጤቶቹ ሁሉ ትልቁ ውጤት አድርገን የወሰድነው የአመራሩን ትኩረት በማግኘት ረገድ እና ባለድርሻ አካላት ተቀናጅተው ወደ ስራ እንዲገቡ በማድረግ ረገድ ያለው እና ያስገኘው ውጤት ነው። ከፋይናንስ ተቋማት ጋር፣ መሬት ከሚያቀርቡ ተቋማት ጋር፣ ኤሌክትሪክ ከሚያቀርቡ ተቋማት ጋር፣ ግብዓት ከሚያቀርቡ ተቋማት ጋር እስከ ታችኛው መዋቅር ድረስ አብረን በመስራት በዘርፉ ያሉትን ማነቆች ለመፍታት ትልቅ ጥረት ተደርጓል። ይሄን ከፍ ባለ ደረጃ በሀገር አቀፍ ደረጃ ማካሄድ ይኖርብናል በሚል ባለፈው አመት ያካሄድነውን የኢትዮጵያ ታምርት ንቅናቄ አመቱን ጠብቀን ከሚያዚያ 28 እስከ ግንቦት 2 ድረስ የሚቆይ የኢትዮጵያ ታምርት ንቅናቄ እናካሄዳለን። በምክክር መድረኩ ላይ የተሳተፉ ባለሀብቶች በበኩላቸው ሀገሪቱ በኢንዱስትሪ ዘርፉ ስኬታማ ለመሆን ያላትን ተስፋ ገልጸዋል። ሀገር በቀል ኢኮኖሚ ያው ማጠናከር መቻል አለብን። በውጭ ላይ ዲፔንድ አናድርግ። የሀገር ውስጥ ምርቶችን እንጠቀም እና ከተቻለ ደግሞ የተሻለ ኳሊቲውን ጨምረን ደግሞ ወደ ውጭ እንላክ የሚል ነው ይሄ ሁሉ አላማ እና በሚገባ ተስፋ አለው። ጥሩነቱ ደግሞ ይሄ አሁን ኤክስፖ በየአመቱ የሚዘጋጅ ነው የሚሆነው። አይ ሆፕ አሁን በአሁኑ ቶሎ ይሞላል ብዬ አስባለሁ በሚገባ። ቀጣይ ደግሞ ያልተሳተፉት እየተሳተፉ ይሄዳሉ። ኤክስፒሪየንስ ሼር ይደረጋል። የተለያዩ ሀገሮችም ደግሞ ተሳታፊዎች ይመጣሉ በዚህ ላይ። ከዛም ደግሞ ያው ቢቱቢ ቢዝነስ ቱ ቢዝነስ ኔትወርኪንግ ይኖራል። ኤክስፒሪየንስ ሼር እያደረግን ዳይቨርሲፋይ እያደረግን አዘይንድ ያው ደግሞ አሁን ከምንም በላይ የኢትዮጵያ የWTO አክሴሽን ላይ ነች ያለችው የዓለም የንግድ ድርጅት ውስጥ ለመግባት እንደገና ደግሞ የአፍሪካ ነጻ ገበያ ደግሞ ኦልሬዲ ኢትዮጵያ ፈርማለች። ምርቶች ከአንድ ቦታ ወደ አንድ ቦታ ይሄዳሉ። የግድ ኳሊቲውን አሳድገን ኬንያ፣ ናይጄሪያ ወይ ደቡብ አፍሪካ ሄደን የምንሸጥባቸው ሁኔታዎች በቅርቡ ይሆናል ብዬ አምናለሁ። በግሌ ጥር ነበረና አሁን መንግስት ይህንን ተረድቶ በተለይ በዚህ ሰዓት ላይ ያለው አንደኛ ኢንዱስትሪ ሚኒስቴር ፕላስ ሌሎችም የስራ ፈጠራ ሚኒስቴር ኦሶ ተቀናጅተዋል፣ ወደ 15 ስቴክ ሆልደሮች። ስለዚህ እነዚህ ተቀናጅቶ ነው አሁን የሚሰሩት ያሉት። የጎደለህ ነገር እንትን ለማድረግ ማለት ነው። ሶ ምንድን ነው ማኑፋክቸሪንግ ስንል ባይ ዘ ወይ ቻይኒዞቹ የሚያደጉበት ኤኒ ቦታ ላይ ነው መጀመሪያ ስራ የፈጠሩት። በአጋጣሚ ሆነ ከ16 ዓመት ነው እኔ ቻይና የጀመርኩት ስራ። በዛን ሰዓት የነበረው የስራ ፈጠራ የሚገርም ነው። ምክንያቱም ኤኒ ቦታ ላይ
ብቻ ስራ ፍጥር ሻራም ይኑር ስታንዳርድ አላወጡም በሻራም ወጥረህም ይሁን የሆነ ቦታም ይሁን አምርት ነው ማንኛው ቃ ማለት ያን መሆኑ ምን አድቫንቴጅ አረ ከዛ በኋላ ወደ ስታንዳርድ መጡ ሶ አሁን እኛ ሀገርም ቅርብ ጊዜ ነው ከባጋጣሚ ካንዳንድ ስቴክሆልደርስ ስናወራ ይሄን ነገር ያረጉት ነው ሀገሪቱ ያላት የህዝብ መጠን የተሻለ የቆዳ ስፋት ማድናትና ሌሎች አማራጮች ለኢንዱስትሪው ትልቅ ግባቶች ናቸው ጥያቄው ግን ይሄንን ግባት እንዴት ተጠቅመን ስኬት ላይ እንደርሳለን የሚለው ነው